Russia's President Vladimir Putin is on a rare trip outside of Russia since the invasion of Ukraine. He will hold talks with Turkish President Recep Tayyip Erdogan and Iranian President Ibrahim Raisi. ቭላድሚሮቪች ፑቲን መካከለኛው ምስራቅ ገብተዋል። ለዛውም በጆርጅ ዋሽንግተን ልጆች አይናቹ ላፈር በሚባሉት አያቶላዎቹ አገር መሆኑ ጉዳዩን ውስብስብ ሊያደርገው ይችላል። ፑቲን ኢራን ውስጥ ናቸው። የአሜሪካው ፕሬዝዳንት ጆ ባይደን በመካከለኛው ምስራቅ በእስራኤልና በሳውዲ አረቢያ ፖለቲካውን ደምተየጎላ ጉብኝት ካደረጉ በኋላ የሞስኮ ሰውየም ቴህራን መገኘታቸው በሚዲያ ከመወራው የተለየ ድብቅ ዓላማ ሊኖረው እንደሚችል ታቸውን የሚያስቀምጡ የምራብ ዓለም የፖለቲካ ተንታኞች ቁጥራቸው የበዛ ነው። ኢራን ከዳዊት ቤንጎሪያውያኑ እስራኤሎች ጋር ስምምነት ብሎ ነገር የላተም። በተመሳሳይ ቴህራን ከሳውዲዎቹ የንጉስ አብዱላህ አዚዝ ቤተሰቦች ጋር በሱኒና በሺያ ሙስሊም ጉዳዮች ጀርባ ከተሰጣጣች አመታት ተቆጥሯል። ዲሞክራቱ ባይደን በእስራኤል ከነ ናፍታኒ ቤኔት በሳውዲ ከነ መሐመድ ቢን ሳልማን ጋር መከሩ በተባለበት ማግስት የሞስኮ ቭላድሚር ፑቲን የፖለቲካ ማጣፊያ ስራ ለመስራት ወደ ቴህራን መዝለቃቸው የሚያጠራጥር አይደለም። ፑቲን ባንድም በሌላም ካያቶላዎቹ ጋር የጠላት የጠላት በሚሏት ዋሽንግተን በተሰኘችው ኃይለ ሳቢያ ወዳጅ መሆናቸው ጋር ነው። ፑቲን በመካከለኛው ምስራቅ ፖለቲካና የጦር አቋም ከግንባር ቀደሞቹ ከመትመደበው የኢራን መሪዎች ጋር መምከራቸው ብቻ ሳይሆን በኤዥያና በአውሮፓ መካከለ የፖለቲካ ድልድይ በመሆንና ተጽዕኖ ያደገ ከመጣቸው የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶሃን ጋርም ያወራሉ። ይህ ጉዳይ ታዲያ በቀላሉ የሚታይ አይደለም። ቱርክ ያለችበት ሁኔታ ቻይናና ሰሜን ኮሪያ የመሳሰሉ ኃይሎች ከቱርክ ጋር ያላቸው ግንኙነት ግምት ውስጥ ይገባል። ሩሲያም ብትሆን ከቱርክ ጋር ግንኙነቷ እንዲህ ነው የሚባል አይደለም። ፖለቲካው በርግጥ ተለዋዋጭ ቢሆንም የሃያላኑ መሪዎች በተለያየ መንገድ መምከራቸው ለምዕራባውያኑ የሚጓጥ አይደለም። ከኢራን መገናኛ ብዙሃን የሚወጡ መረጃዎች ፑቲን ከቴህራኑ ራይሲና ከአንካራው ኤርዶሃን ጋር የሚመክሩት በሶሪያ ግጭት ዙሪያ ነው። የምራቡ ዓለም እውነት ብቻቸውን ቆመዋል የሚሏቸው የክሪምሊኑ የፖለቲካ አለቃ ለዚህ ጉዳይ ብቻ ቴህራን ገብ ብሎ ሐሳቡን ማቅለል እንደ ወንጀል ይቆጠራሉታል። አንካራ ሞስኮና ቴህራን በሶሪያ ያለውን ግጭት ለማብረድ ይሰራሉ የሚል የሚስጥር መጠበቂያ ማስክ አደረጉ እንጂ አሜሪካኖች በመካከለኛው ምስራቅ የተዳከመባቸውን የጃዙር ፖለቲካዊ አረማመድ በማስተካከል ላይ በመሆናቸው ፑቲንና ራይሲም ጅብ በቀደደው አይነት የአዲስ ሪዮት መሰረት የመጣል ቀጠሯቸው ነው በሚል ይታማሉ። በርግጥ የመሪዎቹ ምክክር ገብስ ገብሱን ኦቁት የሚል አካሄድ ቢኖረውም ከጀርባ የሆነ ነገር አለ ማለቱ አይከፋም የሚሉም አሉ። በዋናነት የምራብ ዓለም ፖለቲከኞችም ሆኑ መገናኛ ብዙሃን ጉዳዩን በጥልቀት ይመለከቱታል። የኤዥያዎቹም እንደዚሁ። ቱርክ በሶሪያ ጦርነት ከሩሲያና ከኢራን የተለየ አቋም አላት። አንካራ ጸረ በሽር አላሳድ ኃይሎችን አይዟችሁ ትበል እንጂ ቴህራንና ሞስኮ የአላሳድ መንግስት ወዳጆች ናቸው። የሀገራቱ መሪዎች ወደ ኢራን የገቡት ዋነኛ የሐሳብ ማጠንጠኛቸውን በጦርነት የደቀቀችውን ደማስቆን አድርገው ነው። ኤርዶሃን ፑቲንና ራይሲ ቢቃወሟቸውም በሰሜናዊ ሶሪያ ተጨማሪ ዘመቻ ለመክፈት እየዛቱም ይገኛሉ። Syria is on the official agenda, but Putin and Erdogan are also expected to discuss a UN-backed proposal to resume exports of Ukrainian grain. ከዚህ ባለፈም ፑቲንና ኤርዶሃን በዩክሬን የጥቁር ባህር ጥራጥሬን ወደ ሌሎች አገራት የመላክ ሐሳብ ላይ ይወያያሉም ተብሎ ይጠበቃል። ኢራኖች አሜሪካ የምትደግፈውን የአረብ እስራኤል ጥምረት አትቀበለውም። በዚህ ላይም ፖለቲካዊ መጠጥን ውስጥ ለመግባት ቴህራኖች ከሞስኮ ጋር ተጣምረው በመካከለኛው ምስራቅ ያለውን ውጥረት በተለያየ መንገድ በእጃቸው ማስገባትን ይመርጣሉ። ይህ ገሃድ ነው። ቱርክ፣ ቻይናና ኢራን በዩክሬን ጦርነት ያላቸው አቋም የለየለት ነው ባይባለም ቻይና በተለይም ደግሞ ቴህራን የሞስኮዎች አድናቂ መሆኗ ነገር የታወቀ ነው። እንደ ሰሜን ኮሪያና ሶሪያ ያሉ አገራት ሩሲያ በእጇ ያስገባ ቻቸውን የዩክሬን ግዛቶች በግልጽ የሞስኮ ናቸው የሚል ዕውቅና በመስጠታቸው እንጂ የፑቲን አመራር ምርጫቸው መሆኑ በጥቂትም የሚያመላክቱ ጉዳዮች አሉ። ኢራኖች ይህን የሚቀበሉትም ይመስላሉ። ፑቲን ዩክሬንን ወረዋል ከተባሉ በኋላ ከቀድሞዋ የሶቪየት ኅብረት አባል ሀገራት ውጪ ለመጀመሪያ ጊዜ ከሀገር ሲወጡ ነው። ኢራን መሆኗ ደግሞ ነገሩን ውስብስብ ያደርገዋል።
በውስጥ ፖለቲካ በተለይም ወጋት ባቂዎቹ እየተራመሱባት በመትገኘው ብሪታንያ ማለትም ዳውኒንግ ስትሪቶቹ የኤልዚ ቤተ መንግስት ፓሪሶች እንዲሁም የነጩ ቤተ መንግስት የፖለቲካ አውራዎች ነገሩን አሳሳቢ እንደሚያደርጉት አጥራጣሪ አይደለም። መገናኛ ብዙሃኑ የሚዘግቡበት አከሄደም የዚ ማሳያ ተደርጎ ይወሰዳል። የኤዥያዎቹ የመካከለኛው ምስራቅና የምዕራብ ዓለም በተለይም የሰሜን አሜሪካኖቹ ፍጹም የተለያየ እንደምታ ያለው ሐሳብን በየሚዲያዎቹ ያሳፍራሉ። ቴህራን የ2015ቱን የኒውክሌር ስምምነትን ተከትሎ ከአምስቱ ቋሚ የጸጥታው ምክር ቤት አባላትና ከጀርመኖች ጋር አሁንም በቬና እየመከረች ባለችበት እንደ ደንቀራ በምዕራብ ዓለም የሚታዩት ፑቲን ቴህራን ውስጥ ገቡ የሚለው ዜና በራሱ ህመማቸው ነው። ሪፐብሊካኑ ዶናልድ ትራምፕ 2018 ላይ የ2015ቱን የኒውክሌር ስምምነት ጥለው መውጣታቸውም የሚዘነጋ አይደለም። ትራምፕ ጸረ ኦባማ ከሄድን ይከተላሉ 2015 ላይ ብቻ የፓሪሱን የአየር ንብረት ስምምነት የኒውክሌሩን ስምምነት አፍርሰውታል በሚልም ሲታሙ ቆይተዋል። በዋናነት ዛሬ ቴህራንና ሞስኮ በተለያየ የፖለቲካ ስምምነት ውስጥ መግባታቸው ለምዕራባውያኑ የሚጓጥ ሐሳብ አይደለም። ጉዳዩም ውስብስብና በቀላሉ ሊፈታ የማይችል እንደሆነ ይነገራል። የኢራን ጉዳይ የእስራኤልና የሳውዲ አረቢያም ተደርጎ ይወሰዳል። የባይደን ወደ መካከለኛው ምስራቅ ብቅ ማለትና የአረብ ዓለም ቁልፍ ነኝ የምትለው ሳውዲ ጋር ጉዳዩን በተለያየ መንገድ ከጀማል ካሾጊ ግድያ ጋር በማይገናኝ መልኩም ቢሆን የሄዱበት መንገድ በዋናነት ሐሳቦች የመለዋወጥ ድላቸው ሰፊ መሆኑን የሚያሳይ ነውም ተብሏል። ግብጽ በዚህ ንትርክ ውስጥም ስሟ አብሮ ይነሳል። ምክክሩን ቀላል አድርገው እንደማይወስዱትም ይታመናል። የፍልስጤማውያን ጉዳይም እዚህ ላይ በስፋት የሚነሳ ይሆናል። Russia's President Vladimir Putin is on a rare trip outside of Russia since the invasion of Ukraine.